ይህ የኢትዮጵያ ቴሌቪዥን ነው። ሰላም እንደምን አምጥታችኋል የተወደዳችሁ ተመልካቾቻችን። የኢቲቪ 57 ዜናችን ቀጥሏል። የሁለት ሰዓት አበይት ጉዳዮቻችንን ላስተዋውቃችሁ። ጠቅላይ ሚኒስትር አብይ አህመድ በመንግስት በግልና በጋራ አጋርነት እየተገነቡ የሚገኙ ፕሮጀክቶች የነገዋን የአዲስ አበባ መልክ የሚያሳዩ መሆናቸውን ገለጹ። የአዲስ ቱሞሮ ልዩ የኢኮኖሚ ዞን ግንባታንም አስጀምረዋል። የግብርናውን ዘርፍ ወደ መካናይዜሽን በማሸጋገር ምርትና ምርታማነትን ማሳደግ ላይ ትኩረት መሰጠቱን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ኢኮኖሚውን ለውጭ ባለሀብቶች የበለጠ ክፍት ማድረግ የውጭ ቀጥታ ኢንቨስትመንትን በመሳብና ውድድርን በማጎልበት ምርታማነትን እንደሚያሳድግ ተገለጸ። ከውጭ በምዕራብና መካከለኛው አፍሪካ ከ700,000 የሚልቁ ሰዎች በጎርፍ ተጎጂ መሆናቸውን የተባበሩት መንግስታት ድርጅት አስታወቀ። የሚሉት አበይት ጉዳዮቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን እንድትቆዩ ከወዲሁ ጋብዛችኋለሁ። ተመልካቾቻችን፣ በዛሬው የኢቲቪ 57 የዜና ሰዓታችን የውጭ ቀጥተኛ ኢንቨስትመንትን የተመለከተ ጉዳይ በአጀንዳነት እናነሳለን። በዚህ ሀሳብ ላይ ደግሞ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮችን እንግዳ ጋብዘናል። እንግዳችን ደግሞ የምጣኔ ሀብት ባለሙያ የሆኑት አቶ ዘመዴነ ንጋቱ ናቸው። ከእሳቸው ጋር ቆየት ብለን ቆይታ እናደርጋለን። አብራችሁን ሁኑ ተመልካቾች። እንዴት ናችሁ? ሰላም ነው ወይ? በቲቪ ሰናይት አለ አውቃለሁ። ያቃጥላል። አብስያ በለው መቼም ዛሬ። ከሰው ሰራሽና ዘመናዊ ፓርኮች እስከ ተፈጥሯዊ የፍል ውሃ ጸጋዎች በኢቲቪ ዜና በአዲስ አቀራረብ ይጠብቁን። ወደ ቀዳሚው ዜናችን አልፋለሁ። ጠቅላይ ሚኒስትር አብይ አህመድ በመንግስት በግልና በጋራ አጋርነት እየተገነቡ የሚገኙ ፕሮጀክቶች የነገዋን የአዲስ አበባ መልክ የሚያሳዩ መሆናቸውን ገለጹ። ጠቅላይ ሚኒስትሩ የአዲስ ቱሞሮ ልዩ የኢኮኖሚ ዞን ግንባታን አስጀምረዋል። ሮዛ መኮንን ዝርዝር አላት። የአዲስ ቱሞሮ ልዩ የኢኮኖሚክ ዞን በመንግስትና በግሉ ዘርፍ ትብብር የሚከወን ፕሮጀክት ሲሆን ከአንድ ዓመት በፊት በአዲስ አበባ ከተማ አስተዳደርና በቻይናው ሲሲሲ መካከል መፈረሙ ይታወሳል። ታዲያ ዛሬ ይህን ፕሮጀክት የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አስጀምረውታል። ዓለም አቀፍ የንግድ ማዕከላትን፣ የመኖሪያ አፓርታማዎችን፣ ቢሮዎችንና ሌሎች አገልግሎቶችን የያዘው አዲስ ቱሞሮ ልዩ የኢኮኖሚክ ዞን በመንግስትና በግል የጋራ ትብብር የአዲስ አበባ ከተማን የመቀየር እንቅስቃሴ አንድ አካል መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። መንግስት የነገዋን የአዲስ አበባ መልክ የሚያሳዩ ፕሮጀክቶችን በሶስት መንገድ በማከናወን ላይ መሆኑንም ጠቁመዋል። አንዱ በግልና በመንግስት አጋርነት የሚሰሩ በከተማ ውስጥ ያሉ ከተሞች መገንባት ነው። ለምሳሌ የለጋር ፕሮጀክትን ብንወስድ ልክ እንደ አዲስ ቱሞሮ
በከተማ ውስጥ የሚገነባ ከተማ ነው። አዲስ ተሞሮም እንደዚሁ ሌላ ከተማ ነው። ማህመድያ ሌላ ከተማ ነው። ጫካ ሌላ ከተማ ነው። እነዚህ ሰፋፊ ሀብት የሚጠይቁ በግልና በመንግስት ትብብር የሚሰሩ አዳዲስ ከተሞች ዲዛይናቸው አሰራራቸው ስማርት ሲቲ እንደሚባለው ትንሽ ከፍ ያለና የነገዋን የከተማ ቅርጽ የሚያሳዩ ስራዎች የሚንጸባረቁበት ሰፋ ባለ ቦታ ላይ እጅግ የሚያምሩና አስፈልጊ የሚባሉ መሰረተ ልማቶች የያዙ ናቸው። ሁለተኛው ከዚህ ጋር ተሳስሮ የሚታየው በመንግስት የሚሰሩ የኮሪደር ልማቶች ናቸው። የኮሪደር ልማቶች ዋነኛ አላማቸው ዝቅተኛ ከባቢዎችን ፌስ ሊፍት ማድረግ ከፍ ማድረግ አንደኛው ስራ ነው። ሁለተኛው በፕራይቬት የሚሰሩ የቆሙ ስራዎች ማገዝ፣ የተለያዩ ዶቶች ማገናኘት፣ መሰረተ ልማት መገንባት። ሶስተኛው የሚሰራው ስራ በግለሰብ የሚሰሩ ፋብሪካዎች፣ ህንጻዎች፣ የገበያ ማዕከላት አስፈልጊው ድጋፍ እየተደረገላቸው የተደበቁ ፎቆች ወጣ እንዲሉ የተደረገ ከሌሎች ስራዎቻችን ጋር እንዲያያዙ ማድረግ ነው። በመንግስት እየተከወኑ የሚገኙ የኮሪደር ልማት ስራዎች በግሉ ዘርፍ ከሚለሙ አገልግሎት መስጫዎች ጋር ተዳምረው ሁለቱ በአጋርነት ከሚያለሙት የከተማ ውስጥ ከተሞች ጋር ሲቀላቀል የተሟላ ስዕል የሚያመጣ መሆኑንም ነው ጠቅላይ ሚኒስትሩ የተናገሩት። እንደዚህ የሚገነቡ ከተሞች እየተገናኙ ሲሄዱ የምናስበውን ውብ ከተማ ከሶስት እስከ አምስት ዓመት ባለው ጊዜ ውስጥ ግልጥ አድርገው ማሳየት ይጀምራሉ። ዛሬ በከተማችን በዓለም አቀፍ ስታንዳርድ ከፍ ያለ ቦታ የሚሰጣቸው ከአምስት በላይ ትላልቅ ሞሎች እየተገነቡ ይገኛሉ። የለጋር ሞል፣ የማህመድያ ሞል፣ የአዲስ ተሞሮ ሞል እና በአድዋ ሙዚየም አካባቢ የሚገነባው ሞል፣ የጫካው ሞል ደረጃቸው ዓለም አቀፍ ስታንዳርድ የጠበቁ ናቸው። በከተማችን የሚሰሩ ሞሎች፣ ታሪካዊ ቦታ እድሳቶች፣ አዳዲስ ሙዚየሞች፣ ፓርኮች፣ ግሪን ኤሪያዎች ከእንደዚህ አይነት ስራ ጋር ሲሰናሰሉ ከተማችንን ካለምንም ጥርጥር በአፍሪካ ምርጧ ከተማ እንደሚያደርጋት በሙሉ ልብ መናገር ይቻላል። ከተማዋን የመቀየር ውጤቱ ስራና ስራ ብቻ መሆኑን የተናገሩት ጠቅላይ ሚኒስትሩ ህልምን ለማሳካት ቀን ከሌሊት ካለመሰልቸት መስራት ይገባል ያሉ ሲሆን ነዋሪዎች ደግሞ ልማቱን የመንከባከብ ኃላፊነት እንዳለባቸው አሳስበዋል። በአፍሪካ ምርጥ ከተማ ለመገንባት የምትጎበኝ ለኑሮ ምቹ የሆነች ከተማ ለመገንባት ያለን የፖለቲካ ሐሳቤ እና የአስተዳደር ስርዓት ስራ ነው። ጠዋት መስራት፣ ቀን መስራት፣ ማታ መስራት። ከስራ ውጭ ህልማችንን ልንፈታ የምንችልበት ምንም መንገድ የለም። ክብርት ከንቲባ እና የአዲስ አበባ ከተማ ካቢኔዎች፣ የኮሪደር ልማት አስተባባሪዎች፣ አሁንም በድጋሚ አደራ አላችሁ። የምፈልገው ታላቅ ተልእኮ ነው የተቀበላችሁት። አዲስ አበባን ማልማት ማለት በብዙ የአፍሪካ ሀገራት የአንድ ሀገር ፖፑሌሽን መቀየር ማለት ነው። ትልቅ ከተማ ነው። በጣም ብዙ የተበላሹ ነገሮች ያሉበት ከተማ ነው። ይህንን ከተማ በሚፈልገው ልክ ማሳደግ የእናንተን የበረታ ትጋት የበረታ ልፋት ስለሚጠይቅ እንዳትሰላችሁ፣ እንዳትዳከሙ በተጀመረው ትጋት ፕሮጀክቶች እያስፈጸማችሁ የከተማችን ውበት እንድትገልጡ አደራ አላችሁ ፈልጋለሁ። ሁለተኛው የአዲስ አበባ ከተማ ነዋሪዎች ከዚህ ቀደም አንዳንድ ጉዳዮች ሲነሱ ህልም ፍላጎት ብቻ ይመስሉ ይሆናል። ዛሬ እየተጨበጡ ነው፣ እየታዩ ስለሆነ እኛ የምናስባትን ከተማ ለመፍጠር በጣም ከፍተኛ ጥረት እና ድጋፍ አሁንም ያስፈልገናል። የከተማው ነዋሪዎች ሲፈርስ በመተባበር ሲተከል በመትከል መጸዳጃ ቤት ሲገነባ በጽዳት በመጠበቅና በመገልገል እንደ አልፎ ሀጅ ሳይሆን እንደ ባለቤት እንደ ራስ ቤት እንደ ራስ ከተማ እያሰብን እንድናጸዳ እንድንተክል እንድንተባበር አደራ ማለት እፈልጋለሁ። በቅርቡ የተከናወነው የማክሮ ኢኮኖሚ ማሻሻያ በግሉ ዘርፍ መነቃቃትን ይዞ መምጣቱን የጠቆሙት ጠቅላይ ሚኒስትሩ የዛሬው አዲስ ቱሞሮ ልዩ ኢኮኖሚክ ዞንም የዚሁ አካል መሆኑን ጠቁመዋል። የግሉ ሴክተር ከፍተኛ መነቃቃት እየታየ መጥቷል። በተለይ በቅርቡ ያደረግነው የኢኮኖሚክ ሪፎርም የግሉ ሴክተር በብዛት በኢትዮጵያ ውስጥ ኢንቨስት እንዲያደርግ በር የከፈተ ነው። ፓራል የነበረውን ማርኬት ዩኒፋይ ያደረገ ነው። ብዙ ኢሌጋል ስራዎችን ወደ ህጋዊነት ያመጣ ነው። በዶላርና በገንዘብ መካከል ያለው
ያልተገባን ዝምድና ለማድረግ የሚያግዝ ነው። አዳዲስ ኢንቨስትመንት በመሳብ ሬሚታንስ በህጋዊ መንገድ እንዲመጣ በማድረግ ኢኮኖሚያችንን በከፍተኛ ደረጃ እንደሚያነቃቃ ይተበካል። የዛሬውም የአዲስ ቱሞሮ የዚሁ ሪፎርም አካል ተደርጎ ሊወሰድ ይችላል። ብዙዎች ጥያቄ ያቀርቡ ስለሆነ አዲስ አበባ መዘጋጀት ማገዝ መምራት ይተበካል። በተቀመጠለት ጊዜና ጥራት ተሰርቶ እንዲጠናቀቅ አስፈላጊው ክትትል እንደሚደረግም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ከዚሁ ጋር ተያይዞ የአዲስ አበባ ከተማ ከንቲባ አዳነች አቤቤ በከተማዋ ፕሮጀክቶችን በፍጥነትና በጥራት በመገንባት ለማህበረሰቡ ግልጋሎት ማዋል መቻሉን ጠቁመዋል። የአዲስ ቱሞሮ ልዩ የኢኮኖሚ ዞን ግንባታም በከተማዋ ውስጥ አዲስ ከተማ የመገንባት ፕሮጀክት ነው ብለዋል። ዛሬ የምናስጀምረው የአዲስ ቱሞሮ ኢኮኖሚ ዞን ፕሮጀክት ደግሞ በከተማችን ውስጥ አዲስ ከተማን የመገንባት ያክል ግዙፍ ፕሮጀክት ሲሆን እንደቀደሙት ፕሮጀክቶች ሁሉ ለከተማችን አዲስ ገጽታን የሚያላብስ ዓለም አቀፍ ተወዳዳሪነቷን የሚያጎላ ተጨማሪ የውበት ምንጭ የሚሆን ሰፋፊ የሥራ ዕድል የሚፈጥር ንግድን የሚያሳልጥ ትልቅ ዓለም አቀፍ የግብይት ማዕከልን ለከተማችን የሚጨምር የመኖሪያ ቤቶችና ማህበራዊ አገልግሎቶችን ጨምሮ በርካታ መሰረተ ልማቶችን የያዘ ነው። አዲስ ቱሞሮ ፕሮጀክት ከቻይናው ሲሲሲ ጋር በአጋርነት ወይም በሽርክና ሰርተን ለአገልግሎት ለማዋል የሚያስችለንን መግባቢያ ሰነድ ፈርመናል። ከቻይናው ሲሲሲ ኩባንያ ጋር የሚከወነው ፕሮጀክት የሀገራቱን ዲፕሎማሲ የበለጠ የሚያጠናክር መሆኑን የጠቀሱት ከንቲባዋ ለአራት ዓመታት በድርድር ላይ ቆይቶ የነበረውን ይህን ፕሮጀክት እውን ላደረጉት ለጠቅላይ ሚኒስትር አብይ አህመድም ምስጋናቸውን አቅርበዋል። ሀገራችን ከቻይና መንግስት ጋራ ያላትን በአጋርነት የመስራት ስምምነቶችን መሰረት ያደረገ ነው። አሳለፍናቸው ዓመታት ያገኘናቸው ልምዶችና የመፈጸም አቅማችንን በጥፍ በማሳደግ በተለመደው 24/7 የስራ ስነ ምግባር አዲስ አበባን እንደ ስሟ ውብ አበባና ለኑሮ ምቹ ለማድረግ ለአዲሱ ትውልድ ጭምር ተሻጋሪ ሊሆን የሚችል ፕሮጀክትን እያስመረቅን ለህዝባችን የገባነውን ቃል በተግባር በመፈጸም በታማኝነት በተነሳሽነትና በትጋት አገልግሎታችንን አጠናክረን እንቀጥላለን። ይህ ፕሮጀክት ባለፉት 4 ዓመታት ረዘም ያለ የድርድር ሂደት ውስጥ ያለፈ ሲሆን በዚህ ረዘም ያለ የድርድር ሂደት ውስጥ በተለይም ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የፕሮጀክቱን ሐሳብ ከማመንጨት ጀምሮ ከቻይና መንግስት ጋር ባላቸው መልካም ግንኙነት ድርድሩ እልባት እንዲያገኝ ውጤታማ ሆኖም ለዛሬ የማስጀመሪያ ፕሮግራም ስነ ስርዓት እንዲደርስ ስላደረጉት ትልቅ የሚናና የሰጡት አመራር በከተማችን ህዝብ በከተማው አስተዳደር እንዲሁም በራሴ ስም ከልብ አመሰግናለሁ። የቻይናው ሲሲሲ ኩባንያ ምክትል ፕሬዚዳንት ቼን ጆን በበኩላቸው ከኢትዮጵያ ጋር በርካታ የልማት ስራዎችን በትብብር መስራታቸውን ገልጸው አዲስ ቱሞሮው ልዩ ኢኮኖሚ ዞን ወቅቱን በጠበቀ ቴክኖሎጂ በጥራት እንደሚገነባ ገልጸዋል። Since our operation in Ethiopia in 1990s ከ1990ዎቹ ጀምሮ በነበረን መልካም ግንኙነት የቻይናው ሲሲሲ ፈጣን በሆነው የአዲስ አበባ ከተማ ስራ እንቅስቃሴ ውስጥ አስተዋጽኦ ሲያደርግ ቆይቷል። በሀገራቱ መካከል ያለው ግንኙነትም እጅግ የተጠናከረና ጓደኝነት የሚስተዋልበት ነው። አዲስ ቱሞሮ ልዩ የኢኮኖሚ ዞን የከተማዋን አገልግሎት የሚያሳድግና ገጽታዋን የሚያሳምር ፕሮጀክት ነው። ፕሮጀክቱ በከፍተኛ ጥራት የሚገነባ አዲስ የቤት ግንባታ እሳቤን የተከተለና ለአካባቢ ጥበቃ ትኩረት የሚሰጥ ከመሆኑ ባሻገር የኢኮኖሚ አስተዋጽኦ የጎላ ነው። በተጨማሪም የአዲስ ቱሞሮ ልዩ ኢኮኖሚ ዞን የማስጀመሪያ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ ያስተላለፏቸውን ዋና ዋና መልእክቶችና የፕሮጀክቱን የሶስት ማዕዘን እይታ ወይም የ3D ምስል ደግሞ በተከታዩ ምስል ተከታትለን እንመለሳለን። አዲስ አበባን እንደ ስሟ አዲስ እንደ ስሟ አበባ ማድረግ ያለመው መንግስታችን ሶስት ዋና ዋና አሰራር ስርዓቶችን በማስተናሰል የነሱ ድምር ውጤት ደግሞ ከተማችንን መልኳን ቅርጿን እና ስታንዳርዷን ከፍ እንደሚያደርግ በማለም ነው። አንዱ በግልና በመንግስት አጋርነት የሚሰሩ በከተማው ውስጥ ያሉ ከተሞች መገንባት ነው።
ትንሽ ከፍ ያለና የነገዋን የከተማ ቅርጽ የሚያሳዩ ስራዎች የሚንጸባረቁበት ሰፋ ባለ ቦታ ላይ እጅግ የሚያምሩና አስፈላጊ የሚባሉ መሰረተ ልማቶች የያዙ ናቸው። መኖሪያ ቤት፣ ሾፒንግ ሞል፣ ሆቴሎች፣ መዝናኛ ስፍራዎች በውስጣቸው ይይዛሉ። ሁለተኛው ከዚህ ጋር ተሳስሮ የሚታየው በመንግስት የሚሰሩ የኮሪደር ልማቶች ናቸው። የኮሪደር ልማቶች ዋነኛ ዓላማቸው ዝቅተኛ ከባቢዎችን ፌስሊፍት ማድረግ፣ ከፍ ማድረግ አንደኛው ስራ ነው። ሁለተኛው በፕራይቬት የሚሰሩ የቆሙ ስራዎች ማገዝ፣ የተለያዩ ዶቶች ማገናኘት፣ መሰረተ ልማት መገንባት፣ የመብራት፣ የውሃ፣ የቴሌኮም ዝርጋታን አስተናስሮ መፈጸም፣ ከአንደኛው ዶት ወደ ሌላኛው ዶት ሲኬድ ሲምለስ እንዲሆን የተቀራረበ ስታንዳርድ እንዲኖረው በቀለም፣ በመንገድ ስራ፣ መብራት የከተማውን ደረጃ ከፍ ማድረግ ነው። ሶስተኛው የሚሰራው ስራ በግለሰብ የሚሰሩ ፋብሪካዎች፣ ህንፃዎች፣ የገበያ ማዕከላት አስፈላጊው ድጋፍ እየተደረገላቸው የተደበቁ ፎቆች ወጣ እንዲሉ የተደረገ ከሌሎች ስራዎቻችን ጋር እንዲያያዙ ማድረግ ነው። እነዚህ ሶስት ስራዎች በግልና በመንግስት አጋርነት በከተማው የሚሰራው ሲሰናሰል የምናስበውን የከተማ ውበትና ቅርጽ ይሰጣል፣ እየሰጠም ይገኛል። አዲስ ቱሞሮ ከፍተኛ ትርጉም የሚሰጠው ፕሮጀክት ስለሆነ የፕሮጀክቱ ኃላፊ ዊ ቫይስ ቸርማኑ ቸርማኑም እንዲሁ በከፍተኛ ክትትል በተቀመጠለት ጊዜና ጥራት እንደሚያስረክቡ ያለኝን ሙሉ እምነት እያረጋገጥ የኔና የቢሮዬ ከፍተኛ ክትትል፣ ድጋፍና ቁጥጥር እንደሚደረግ በወዲሁ ላሳስብ እወዳለሁ። ለነበረን ጊዜ እጅግ አድርጌ አመሰግናለሁ። ፈጣሪ ኢትዮጵያን አብዝቶ ይባርክ፣ ከተማችንን አብዝቶ ይባርክ፣ ህዝባችንን አብዝቶ ይባርክ፣ ሰላማችንን ያብዛልን። ጥላቻና መቆራቆስ አውርቶ ከመኖር ሰርቶ ወደ መኖር ያሸጋግረን። አመሰግናለሁ። ወደ አጀንዳ ጉዳያችን ደግሞ እናልፋለን ተመልካቾች። የግብርናውን ዘርፍ ወደ ሜካናይዜሽን በማሸጋገር ምርትና ምርታማነትን ማሳደግ ላይ ትኩረት መሰጠቱን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ሀገር አቀፍ የግብርና ኢንቨስትመንት ፎረም አውደ ርዕይ የግብርናችን እምቅ አቅም እንጠቀም በሚል መሪ ቃል በሚሊኒየም አዳራሽ ተከፍቷል። ሩት ወርቁ ዝርዝር አላት። ሀገር አቀፍ የግብርና ኢንቨስትመንት ፎረም አውደ ርዕይ የግብርናችንን እምቅ አቅም እንጠቀም በሚል መሪ ቃል በሚሊኒየም አዳራሽ ተከፍቷል። የፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በፎረሙ መክፈቻ ላይ ኢትዮጵያ ያላትን ለግብርና ምቹ የሆነ ስነ ምህዳር ተገቢ በሆነ መልኩ መጠቀም ይገባል ብለዋል። ኢትዮጵያ ኢዝ ኤ ካንትሪ ብለስድ ዊዝ አባንደንት ናቹራል ሪሶርስ። ኢትዮጵያ በተፈጥሮ ሀብትና ምቹ በሆነ አየር ንብረት የታደለች ሀገር ነች። ሰፋፊ እና ለም እንዲሁም በአየር ንብረት የታደሉ መሬቶች የተለያየ አይነት ሰብሎችንም ለማምረት ያስችሉናል። የኢትዮጵያ ሁሉም አካባቢዎች ለአርሶ አደሩና በዘርፉ ለሚሰማሩ ኢንቨስተሮች እድል የሚሰጡ ናቸው። ይሁን እንጂ እስከ ቅርብ ዓመታት ያለን በግብርና ሀብት እውቅና ሳይሰጠው ቆይቷል። ከቅርብ ጊዜ ወደዚህ የግብርናውን ዘርፍ የምጣኔ ሀብት እድገት መሰረት እንዲሆን፣ የዜጎች ሕይወት እንዲሻሻልና የምግብ ዋስትና የሚረጋገጥበት እንዲሆንም እየተሰራ ነው። ምክትል ጠቅላይ ሚኒስትሩ አክለውም የግብርናውን ዘርፍ ለማዘመንና የምግብ ዋስትና ለማረጋገጥ በርካታ ፕሮግራሞች ተቀርጸው ወደ ተግባር መገባታቸውንና አበረታች ለውጦች መመዝገባቸውንም ተናግረዋል። የግብርና ልማት ስራን ወደ ሜካናይዜሽን ለማሸጋገርና ምርታማነትን ለማሳደግ በትኩረት እየተሰራ መሆኑንም አብራርተዋል። Our priority is mechanization, which will pioneer progress. አሁን ቅድሚያ የምንሰጠው የግብርናውን ዘርፍ ሜካናይዝድ ማድረግ ነው። ለግብርና ሜካናይዜሽን በተሰጠው ትኩረት የመስኖ ፓምፖች፣ ትራክተሮችን በማቅረብ ወደፊት ለመሄድ ረድቶናል። ራያችን ባህላዊን የግብርና መነሻ በማድረግ በተሰሩ ለፈጠራ ስራዎች ሁሉም አርሶ አደሮች ከአየር ንብረት ጋር ተስማሚ በሆኑ ዘመናዊ ማሽኖች እንዲያመርቱ ማስቻል ነው። የግብርናውን ዘርፍ በቴክኖሎጂ ለመደገፍና የግሉን ዘርፍ ተሳትፎ ለማሳደግ መንግስት አበረታች ፖሊሲዎችን ቀርጾ እየሰራ ነው ሲሉ ደግሞ የግብርና ሚኒስትር ዶክተር ግርማ መንቴ ተናግረዋል። We have deliberately chosen the themes of the agricultural investment to bring about transformation. በሀገራችን ያለው የግብርና ዘርፍ ኢንቨስትመንት በዘርፉ ትራንስፎርሜሽን ለማምጣት የሚያስችል ነው። መንግስትም የግሉን ዘርፍ ኢንቨስትመንት የሚያበረታታ በገጠር መሰረተ ልማትና መስኖ ምቹ ሁኔታን መፍጠር፣ የግብርና ዘርፍ ቴክኖሎጂዎችን መጠቀም እንዲቻል ለአርሶ አደሮች ምቹ የሆነ የፋይናንስ ስርዓትን ማመቻቸትና ያመረተውን ምርት በተሻለ ዋጋ ከሀገር ውስጥ እስከ ዓለም አቀፍ ገበያው ማቅረብ እንዲችል ፖሊሲዎችን ቀርጾ እየሰራ ነው።
የዓለም የምግብና የእርሻ ድርጅት ዋና ኢኮኖሚስት ዶክተር ማክሲሞ ቶሬሮ ኢትዮጵያ የምግብ ዋስትና ለማረጋገጥ በግብርናው ዘርፍ እያስመዘገበች ያለው ውጤት አበረታች መሆኑን ተናግረዋል። Let me thank the Ethiopian government for all the support and for taking such a lead. የኢትዮጵያ መንግስት በግብርናው ዘርፍ እየሰራ ላለው ስራ ላመሰግን ፈልጋለሁ። በዘርፉ የሚመጡ ኢንቨስትመንቶችን ለመቀበል የሚሰራውን ስራም አደንቃለሁ። በኢትዮጵያ ያየነው ለውጥ የሚያበረታታ ነው። ለሁለት ቀናት የሚቆየ ፎረም በአራት ዋና ዋና ጉዳዮች ላይ የሚያተኩር ሲሆን በአፈር ጤናማነት፣ በግብርና ሜካናይዜሽን፣ በእንስሳት መኖ እንዲሁም በእንስሳት እርባታ ላይ በቂ ግንዛቤ ለማስጨበጥ እድል የሚፈጥር ነው ተብሏል። ኢኮኖሚውን ለውጭ ባለሀብቶች የበለጠ ክፍት ማድረግ የውጭ ቀጥታ ኢንቨስትመንትን በመሳብና ውድድርን በማጎልበት ምርታማነትን እንደሚያሳድግ ተገለጸ። ኢትዮጵያ ባለፉት ተከታታይ 5 ዓመታት የውጭ ቀጥታ ኢንቨስትመንትን በመሳብ በምስራቅ አፍሪካ ቀዳሚ ሀገር ነች። አሚር ጌቱ ዝርዝር አለው። ኢትዮጵያ ለውጭ ቀጥተኛ ኢንቨስትመንት ምቹ ምህዳር ያላት ሀገር መሆኗን በዘርፉ ውጤታማ የሆኑ የውጭ ኢንቨስተሮች ይገልጻሉ። በኢትዮጵያ ኢንቨስትመንት ተሳትፎ በማድረግ ውጤታማ ስራዎችን ያከናወኑ ከሚገኙ የውጭ ኩባንያዎች ውስጥ የብረታ ብረት አምራች የሆነው አርቲ ስቲል ኩባንያ ተጠቃሽ ነው። Ethiopia is a very beautiful and excellent market to invest. ኢትዮጵያ ለኢንቨስትመንት ምቹ ሀገር ናት። አሁን የሀገሪቱ ኢኮኖሚ በፍጥነት እያደገ ነው። እርግጥ ይበልጥ ለማፋጠን የብረት ምርቶችን በጥራትና በፍጥነት ማምረት ያስፈልጋል። የኢትዮጵያ ገበያ ለዚህ ምቹ ነው። እኛም በገበያው ላይ ተሰማርተን ለሀገሪቱ ኢኮኖሚ አስተዋጽኦ እያደረግን እንገኛለን። ከዚህ ቀደም ኩባንያው የውጭ ምንዛሬ ጥረት ይገጥመው እንደነበር የሚገልጹ ስራ አስኪያጁ በሀገሪቱ የኢኮኖሚ ማሻሻያ ተግባራዊ መደረጉን ተከትሎ የሚስተዋሉ ችግሮች ይቀረፋሉ ይላሉ። And I'm very optimistic about this policy. አዲሱ የኢኮኖሚ ማሻሻያ ሳቢ ነው። የሀገሪቱን ኢኮኖሚ ለማሳደግ በመንግስት እየተወሰዱ ያሉ እርምጃዎች የሚበረታቱ ናቸው። እኛንም ተጠቃሚ እያደረገን ነው። ከዚህ ቀደም በተወሰነ መልኩ የውጭ ምንዛሬ ጥረት ይገጥመን ነበር። አሁን ግን ማሻሻያው መደረጉን ተከትሎ ይገጥመን የነበረው ችግር እየተቀረፈ ነው። ይህ ደግሞ የማምረት አቅማችንን በማሳደግ በኢኮኖሚ ላይ የምናበረክተውን አስተዋጽኦ ያሳድገዋል። ባለፉት 6 ዓመታት በኢትዮጵያ የተደረጉ የፖሊሲ ማሻሻያዎች የውጭ ቀጥታ ኢንቨስትመንትን በመሳበኩል አዲስ ምዕራፍ ከፍተዋል። ለውጭ ባለሀብቶች ዝግ የነበሩ የኢኮኖሚ መስኮችን ክፍት ማድረግ ከተደረጉ የፖሊሲ ማሻሻያዎች በጉልህ የሚጠቀስ ነው። በቴሌኮም ዘርፍ በዓለም አቀፍ ደረጃ ትልቅ ስም ያለው ሳፋሪኮም ይህን ማሻሻያ ተጠቅሞ ኢንቨስት ያደረገ ኩባንያ ነው። እድገቱን ማስቀጠል ካልቻልን በቀር አሁን ባለው እድገት ብንጠብቅ በሚቀጥለው ዓለም ልንወዳደር አንችልም። አክሰለሬሽን ቁልፍ ሴክተር ላይ የሚባለው አንዱ እሱ ነው። ቴሌኮም ለምሳሌ ቴሌኮምን ለውጭ ማርኬት መክፈት ልክ እንደዚሁ አጀንዳ የዛሬ 2-3 ዓመት አከራካሪ ጉዳይ ነበር። እኔ ግን ዛሬ ላይ ሳስበው ሳፋሪኮም ከፍለን ብናመጣው እንኳን ያዋጣን ነበር። የተኛው ቴሌኮም 37 ሚሊዮን ደንበኛ ይዞ የተኛው ቴሌኮም ሳፋሪኮም ሲመጣ 78 ሚሊዮን ሰብስክራይበር የገባው ፉክክር ስላለ ነው። ባለፉት 5 ዓመታት ኢትዮጵያ ከ15 ቢሊዮን ዶላር በላይ የውጭ ቀጥታ ኢንቨስትመንት መሳብ ችላለች። ይህም በየአመቱ በአማካኝ 3 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት ፍሰት መኖሩን የሚያሳይ ነው። በተጠናቀቀው 2016 በጀት ዓመት የተመዘገበው 3.8 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንትም እንዳለፉት ዓመታት ሁሉ ኢትዮጵያን በምስራቅ አፍሪካ ቁጥር 1 የውጭ ቀጥታ ኢንቨስትመንት መዳረሻ አድርጓታል። ኢትዮጵያ ላለፉት 5 ዓመታት በምስራቅ አፍሪካ ቁጥር 1 የውጭ ቀጥተኛ ኢንቨስትመንት መዳረሻ ነች። በ2023 የወጣውም የአንክታድ የዩኤን ትሬድ እና ዴቨሎፕመንት ኤጀንሲ ባወጣውም ሪፖርት ላይ ከቶፕ 5 አገሮች መካከል እንገኛለን። ስለዚህ ይሄን መልካም አፈጻጸማችንን መነሻ በማድረግ በሚቀጥሉት አመታት በተለይ ደግሞ በዚህ 2016ን እየጨረስን ስንመጣ በጣም ከአዳዲስ አገሮችም የኢንቨስተሮች ኢንትረስት ስላየን በቀጣይም የኤፍዲአይ ስበታችን እየጨመረ ይሄዳል ብለን እንጠብቃለን ማለት ነው። በኢንቨስትመንት መስክ የተደረጉትና አሁንም ቀጣይነት ያላቸው ማሻሻያዎች የውድድር ከባቢን በመፍጠር የኢኮኖሚ ምርታማነት ማሳደግና ለዜጎች የገበያ አማራጭን ማስፋት አላማ ያላቸው መሆኑም ነው የሚገለጸው። በቅርቡ ይፋ የሆነው የችርቻሩና ጅምላ ንግድ ስራን ለውጭ ባለሀብቶች ክፍት ያደረገው መመሪያም በዚህ ረገድ በጉልህ የሚጠቀስ ይሆናል። መንግስት አሁን የንግድ ስርዓቱን ለገበያም ክፍት የማድረግ አቅጣጫ ይዟል። ይሄ በጣም ወሳኝ ጉዳይ ነው። የተወሰኑ የማይሞሉ ነጋዴዎችን ለመጠበቅ ስንል
ሀገር በቀል ነጋዴ ስም ሚሊዮኖችን የጎዳ የንግድ ስርዓት ይዘን መቀጠል የለብንም። የንግድ ስርዓቱ ለውድድር ክፍት መሆን አለበት። ጎረቤት ሀገር ያለ አንድ እቃ ኢትዮጵያ ውስጥ ካለ እቃ ኢትዮጵያ ውስጥ የበለጠ የሚወድበት ምንም ምክንያት የለም። የንግድ ስርዓታችን ይዞት የሚመጣው ከፍተኛ የሆነ የዋጋው ጭማሪ እንዳለ እያየ ነው። ይህንን ማስቀጠል የለብን፣ ውድድር ይኖር። ልክ በቴሌኮም ዘርፍ ውድድር በመደረጉ ምክንያት ያየናቸውን ወሳኝ ለውጦች የውጭ ቀጥታ ኢንቨስትመንት እድገት በዓለም አቀፍ ደረጃ እንደታየው የቴክኖሎጂ ሽግግርን እውን በማድረግና ከፍተኛ የሥራ ዕድልን በመፍጠር ለኢትዮጵያ ኢኮኖሚ እድገት መፋጠን ትልቅ አበርክቶ ይኖረዋል። ተመልካቾቻችን፣ ይህንን ጉዳይ በተመለከተ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የምጣኔ ሀብት ባለሙያ አቶ ዘመዴነህ ንጋቱ ናቸው። ከእሳቸው ጋር አጠር ያለ ቆይታ ይኖረናል። እንኳን ደህና መጡ። አመሰግናለሁ። እናመሰግናለን በጣም ስለመጡ። ቀደም ሲል ያነሳ ነው የውጭ ቀጥተኛ ኢንቨስትመንትን የተመለከተ ጉዳይ ነበረ። ባለፉት 5 ዓመታት ኢትዮጵያ በምስራቅ አፍሪካ ካሉ ሀገራት ቀዳሚዋ ነች የውጭ ቀጥታ ኢንቨስትመንትን በመሳብ። ከነበሩ ፈተናዎች አኳያ ይህንን እንዴት ማሳካት ተቻለ? እንደርሶ ሙያ ቢያብራሩልን። በጣም ጥሩ። መግለጫውም ላይ እንደተደረገው አሁን የምንላልሽው ኢትዮጵያ ኤፍዲአይ ወይም የውጭ ቀጥታ ኢንቨስትመንትን በመሳብ ለማስተካከል ያ ሬኮርዱን ከኢስት አፍሪካ ብቻ አይደለም ከአፍሪካ ውስጥ ካሉት 5 ትልልቅ በተከታታይ ይሄ እንግዲህ የተባበሩት መንግስታት አንክታድ የሚባል ድርጅት አለው። በየአመቱ ዓለም ውስጥ ያሉ ሀገሮች ምን ያህል ኤፍዲአይ አምጥተዋል፣ ሀገራቸው አግብተው ሌሎችም ልቀዋል የሚለው ማስረጃ ላይ የምናየው በተከታታይ ይህ ሁሉ ቻሌንጅ የነበረባት ሀገር ያለፈው 4 ዓመት ከ2020 ጀምሮ ከኮቪድ ጀምሮ ሌሎችም የሀገር ውስጥም ችግሮች እንዳሉ ሆኖ ቶፕ 5 ውስጥ ነች። ከአምስቱ ትልልቅ ነው። እንደውም ከነ ናይጄሪያ ከነ ሳውት አፍሪካ ጋር ነው እየተወዳደርን ያለው እና ግብጽ። ስለዚህ የሚያመለክተው ምንድን ነው? ሁልጊዜ የሚጠየቀው ጥያቄ ነው፣ እንዴት ሊሆን ቻለ? ምክንያቱም ነው ዜናው የምታየው ሄድላይኑ የምታየው እና መሬት ላይ ያለው ሪያሊቲ ትንሽ ለየት ያለ ሲሆንበት ሰው ትንሽ ግራ ይጋባል። አንደኛው ትልቁ ነገር እኛ ያው ከኢንቨስተሮች ጋር ስለምንሰራ ራሳችን ኢንቨስት ስለምናደርግ አንድ ሀገር እንደ ኢትዮጵያን የምታያት ሎንግ ተርም ነው፣ ለረጅም ጊዜ ነው። መተሽ ፋብሪካ የምትተክሉ ዛሬ ተክሎ ነገ ለማውጣት አይደለም። ስለዚህ ያሉትን ቻለንጆች የአጭር ጊዜ ሄር ናው ለዋለሁ በእንግሊዝኛ አሁን ያለችዋን ብቻ አሳልፎ ማየት የሚችል ኢንቨስተር ነው እዚህ የሚመጣው። ትልቅ ሀገር ነች፣ ፖቴንሻሉን በማየት ነው። ኢንፋክት በህዝብ ያየነው እንደሆነ ሁለተኛው ትልቅ ነው፣ ከናይጄሪያ ቀጥሎ በጣም ትልቅ ሀገር የምትባል ነች። አይደለም በኢኮኖሚም ከአምስቱ ትልልቁ ከአፍሪካ ውስጥ ከሰሃራ በታች ካሉት ደግሞ ሶስተኛው ትልቅ ነው። ይህን ኢንቨስተሮች ኒውዮርክ የሚሆን ለንደን የሚሆን ቶኪዮን ቁጭ ብሎ ማየት የሚችሉት ነገር ነው። ነምበር አናላይዝ ማድረግ ብቻ ሳይሆን መሬት ላይ ያለው ፖተንሻል ሪያላይዝ ማድረግ እንችላለን የሚሉ ነገሮች በማየታቸው ነው ኢትዮጵያ ዛሬ እንዳልኩሽ ከአምስት ቶፕ 5 ውስጥ በተከታታይ አንክታድ የሚያወጣው ይሄ ጉግል አድርጎ ማየት የሚቻል ነገር ነው። እና ኢንቨስተሮች የሎንግ ተርም ያላትን የሀገሪቱ ልታፈራ የምትችለውን ለእነሱም ትርፍ የምታመጣ ሀገር በመሆኗ ለዚህ ነው ቀጣይ አሁን 3.8 ቢሊዮን ተብሏል ያለፈው ዓመት። በእኔ ግምት የኢትዮጵያ ያላትን ፖቴንሻል እነኛህኑ ቻለንጆቹ እየቀሩ ወደ ባሃይንድ አስ ሲሆኑ 8-10 ቢሊዮን በየአመቱ የማምጣት የምትችል አገር ነች የሚል እምነት አለኝ። እንዳልኩሽ ኢንቨስተሮቹም እሱ ነው። በተለይም በኋላ እናወራለን የኢኮኖሚክ ሪፎርሙ አንዱም እንደውም የበለጠ አትራክት ያደርጋቸዋል የሚላለን። ይኸው ከረንሲው በፊት ጊዜ እስከ ቅርብ ጊዜ ድረስ ዲተርመን በማይደረግበት ጊዜ ጋፑ ሰፊ በነበረው ጊዜ ሁሉ 4 ቢሊዮን ዶላር ድረስ ይመጣ ነበር። አሁን ግን ፍሪሊ ፍሎት የተደረገ ከረንሲ በሚባልበት ጊዜ የበለጠም ይመጣል እና ይህንን ከግንዛቤ ለረጅም ጊዜ ኢንቨስተር የሚመጣ ማለት ነው ፖቴንሻሉን አይተው። ስለዚህ የኢትዮጵያን የተፈጥሮ ሀብቷንም ያላትንም አቅም ያሉ ኢንቨስተሮች ይመጣሉ ወደ ኢትዮጵያ። አሁን ደግሞ የማክሮ ኢኮኖሚ ማሻሻያ አድርጋለች ሀገሪቱ ሙሉ በሙሉ ወደ ትግበራ ተገብቷል። ይሄ ደግሞ የውጭ ቀጥታ ኢንቨስትመንትን በመሳብ አዲስ ነገር ይዞ ይመጣል ተብሎ ይጠበቃል። ምንድን ነው የአዲስ ነገር? በጣም ጥሩ ጥያቄ ነው። ይኸውልሽ ኢትዮጵያን እንግዲህ ለኢንቨስተሮች አትራክቲቭ ነች፣ ምቹ ነች እያል ፕሮሞት ስናደርግ በጣም ብዙ ጊዜያችን እና ተሳክቶም ብዙ ሄደናል። ነገር ግን ሁልጊዜ የትም ሀገር ወይም እዚህ መጥተውም ይሆን መግለጫ ሲደረግ የሀገራቸውም የተሄደ መግለጫ በሚደረጉ ጊዜ እሺ ጥሩ ነግራችሁናል፣ ቅድም እንዳልኩሽ ፖቴንሻል አላት፣ ይሄ ሴክተር ዝግ ነው ምኑ ነው የምትሉ ይሉን ነበር። ለምሳሌ ቴሌኮም የማይቀር ጥያቄ ነበረ በተደጋጋሚ ያለፈው 10-15 ዓመታት ኢትዮጵያ እያደገች ነው ለኢንቨስተሮች ትመቻለ በምለው ጊዜ ቴሌኮም ዝግ ነው ምን ምጡ ባንኪንግ ይባላል። ባንኪንግ ደግሞ
ኦኬ ገንዘብን በማማጣበት ጊዜ ቀልጣፋ የሆነ ባንኪንግ ሴክተር አላችሁ ወይ? ሳይዝ አላችሁ ወይ? የሚባለው ሁሉ አንሳ ባንኪንግ ተዘግቶ ነበር። የሸቀጣ ሸቀጥ ይሄ ጅምላ ሽያጭ እና ሁሉ እነኚህ ትልቅ ኩባንያዎች ለሀገር የሚጠቅሙ ናቸው ባይ ዘ ወይ። ይሄንን ምለው መምጣት እንፈልጋለን ግን ዘግታችሁታል ይሉናል። ኦኬ ከዛሰ አሁን በቅርቡ ሪል ስቴት ራሱ በሀገራችን ከፍተኛ ደረጃ ኢንፍራስትራክቸር አሁን ቅድም ያሳያችሁት ፕሮግራም የሚያሳየው በፐብሊክ ፒፒፒ በሚባለው መንግስትና የፕራይቬት ሴክተሩ አብረው ይሰራ በሚለው እንኳን አይሞከርም ነበር በፊት። ይሄ ሁሉ ፍላጎት ዲማንድ እያለ ሀገሪቱ የቤት ይሁን የኢንዱስትሪያል ፓርክ ይሁን ምናምን ዝግ ሆኖ ተቀምጦ ነበረ። በመጨረሻ ትራንስፖርት ሎጂስቲክስ ማነቆ የሆነ እኔ ፋብሪካ ኤፊሽንት ሆኜ ሰርቼ ትራንስፖርትና ሎጂስቲክሱ ግን ደካማ ከሆነ የእኔ ኤፊሽንሲ ማኒፋክቸሪንግ ላይ ይገለኛል። ይሄ ሁላ ምንድን የሆነ የዘረዘሮች በሙሉ ተከፈቱ። ይሄ አንዱ ትልቁ ኢንቨስተርን የሚስብ የማክሮ ኢኮኖሚክ ሪፎርሙ ውጤት ነው። ስራ ይፈልጋል። ይህንን ስራ ላይ ሪያላይዝ ለማድረግ እኛ ሁላችንም የመንግስት ብቻ አይደለም፣ ፕራይቬት ሴክተሩም ተቆጣጣሪም ሁሉም አብሮ መስራት አለበት። አሁን ግን ማውራሽ እንዴት ነው የማክሮ ኢኮኖሚክ ሪፎርሙ የሚያመጣቸው ለውጭ ቀጥታ ኢንቨስትመንትን ለመሳብ። በዚህ ላይ እንደ መጨመር የምፈልገው ግን ኤፍዲአይ ስንል ብቻውን ኤፍዲአይ ይምጣ አይደለም። እኔ ሁልጊዜም እናንተም ጋር ሌላም ቦታ ሚዲያም ላይ ትዊተርን ፖስት ማድረግ ምንድን ነው የእኛ ፕራይቬት ሴክተርም አብሮ ማደግ አለበት፣ ከውጭ ኢንቨስተሩ ጋር ፓርትነር የሚሆንበት አብሮ የሚያደግ ማድረግ አለብን። ወደፊት ከሁሉም የበላ ህልውናችንን የሚያስከብረው ሴኩር የሚያደርግልን የራሳችን ፕራይቬት ሴክተር ነው። ይህንንም እንግዲህ ከግንዛቤ ውስጥ ማስገባት ያስፈልጋል ማለት ነው። መልካም። አጠር አድርገን የምናነሳው ሀሳብ አቶ ዘመዴነ፣ ጥራት ያለው ኢንቨስትመንት ደግሞ መሳብ ያስፈልጋል ወደ ሀገር ውስጥ። ያንን ለማድረግ እንደ ሀገር ያሉብን ተግዳሮቶች ተብሎ የሚታሰቡ ምንድን ናቸው? እንደ መፍትሄስ ደግሞ የሚቀመጠው ሀሳብ ምንድን ነው? ዛሬ በጣም ጥሩ ጥያቄዎች እየጠየቅሽኝ ነው። አንደኛ በእንግሊዝኛ ኢዝ ኦፍ ዱዊንግ ቢዝነስ ይባላል። ማለት ምንድን ነው? ለኢንቨስተሩ ለሀገሩም ለውጭም ኢንቨስተር ቀልጠፍ ያለ ሰርቪስ ፕሮቫይድ ማድረግ አለብን። እዚህ ኑ ኑ ኑ እንላለን፣ የእኛንም ኢንቨስት አድርጉ እንላለን። ነገር ግን ቢሮክራሲው አንቆሽ ስራሽን እንዳትሰራ የሚያደርግሽ ከሆነ ምን ውጤት የለም። ስለዚህ የቢሮክራሲውን ስትሪም ለማድረግ አሁን በፊት የዓለም ባንክ በየዓመቱ የሚያወጣው ኢዝ ኦፍ ዱዊንግ ቢዝነስ የሚባል ዓለሞች 190 ሀገሮችን ራንክ የሚያደርግ ነበር። ሪፖርቱ ቀርቷል፣ ግን እሱን መሰረት ተደርጎ ብዙ ሪፎርሞች ተደርገዋል። አሁንም ብዙ ስራ ያስፈልገዋል። ከመጡ በኋላ ኑ ብቻ አይደለም፣ ከመጡ በኋላም ደግሞ ስኬታም የእኛም ስኬታም እንደሆነ ማድረግ አለብን። ሁለተኛ ምንድን ነው? ጥራት ያለው ኤፍዲአይ መሳብ አለብን። የሚመጡትን ኩባንያዎች ዱ ዲሊጀንስ የሚባል ነገር አለ፣ መስራት አለ፣ መፈተሽ አለብን። መጥተው የሚሰሩትን ለሀገራችን ይጠቅማሉ ወይ? እንዲጠቀሙ እንፈልጋለን፣ እኛም ግን እንጠቀማለን። ለምሳሌ ኤክስፖርት አድርጎ በሙሉ መልሶ ደግሞ በሮ ማቴሪያል በሌላ አድርገው የሚያወጣ አይነትም ወይም 200-300 ኤክስፓትሬት ይዞ የሚመጣ የውጭ ኢንቨስተር ለእኛ ምን ያደርግላል? ዶላሩን መልሶ ያወጣል። ስለዚህ መፈተሽ አለበት። ኤምባሲዎቹም ለምሳሌ እዛ ያሉት ከውጭ ሪክሩት በሚያደርጉ ጊዜ ይሄ ምን አይነት ኢንቨስተር ነው? ጥሩ ነው ወይ? ለሀገር ይጠቅማል ብሎ እዚህ ከመጣ በኋላ ደግሞ ለምሳሌ ብዙ እፎይታዎች ይሰጣቸዋል። ይሄ የታክስ እፎይታ ምናምን እሱ ሁሉ ኦኬ፣ እንደ ሀገር ሰጥተናቸዋል፣ ስራ ላይ ግን አውላቸዋል ብሎ መፈተሽም ያስፈልጋል። እንዳልኩሽ ብዙ አትራክቲቭ የሆነች ሀገር ብትሆንም ካፓሲታችን እኛም ደግሞ ከመጡ በኋላ ምክንያቱም የእኛ አምባሳደር የሆኑ እንላል ስኬታማ ሲሆኑ አሁን ያልኩሽ እኛ ኤክስፖርት ቢዝነስ ውስጥ አለውበት ጥሩ እየሰራን ነው። በየሀገሩ በምንሄድ በኢሮፒያን ካምፓኒ እኔ ኮምፓኒው ቸርማን በየሀገሩ ስንሄድ ስለ ኢትዮጵያ ጥሩ እናወራለን። ለምሳሌ ተሳክቶልናል አይደለም እንዴ? እነኚህም ሰዎች እዚህ መጥተው ኢንቨስት በሚያደርጉበት ጊዜ እንደኛ ጥሩ አምባሳደር ይሆናሉ። ስለዚህ ይህንን ከግንዛቤ ውስጥ ማስገባት ያስፈልጋል ማለት ባጭሩ። መልካም፣ በጣም ነው የማመሰግነው አቶ ዘመዴነ ንጋቱ እዚህ ስለመጡ ስለሰጡኝ ማብራሪያም እጅግ አመሰግናለሁ። እኔም አመሰግናለሁ። መልካም ምሽት ይሁንልዎት።
ኃላፊነቱ ሲበዙ የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበረከቶች ይስራ እድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነ 115 አመታትን ይዘልቅ። አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋሩ። ኢቲቪ 57 ይቀጥላል። ተመልካቾች ወደ ሌሎች ዜናዎቻችን አልፋለን። የፌዴሬሽን ምክር ቤትና የሰላም ሚኒስቴር በኢትዮጵያ ዘላቂ ሰላም እንዲመጣ በትብብር እንደሚሰሩ ገለጹ። ሁለቱ ተቋማት በትብብርና አጋርነት ለመስራት የመግባቢያ ስምምነት ተፈራርመዋል። የስምምነቱ ዓላማም የጋራ ተልእኮዎችን በመለየት በትብብር በቅንጅትና አጋርነት ሀገራዊ ተልእኮን በላቀ ብቃት ለመወጣት መሆኑ ተገልጿል። ተቋማቱ ዘላቂ ሰላምን በመገንባት የፌዴራል ስርዓትን ማጠናከር እንዲሁም የሚፈጠሩ ግጭቶችን በመፍታት ረገድ በትብብር የሚሰሩባቸው መስኮች መሆናቸውን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ተናግረዋል። እንደ ሪፖርተራችን ሙሉ ግርማይ ዘገባ በ2017 ዓ.ም በኢትዮጵያ ዘላቂና አስተማማኝ ሰላም እንዲፈጠር ተቋማቱ በቅንጅት እንደሚሰሩ የሰላም ሚኒስትር ብናልፍ አንዷለም ተናግረዋል። ኢትዮጵያና ሶማሊያ ሁለተኛውን ዙር ውይይት በቱርክ አስተባባሪነት በአንካራ ማድረጋቸውን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገልጸዋል። አምባሳደር ታዬ አጽቀሥላሴ የቱርክ መንግስትን አመስግነው በተለይም የቱርክ የውጭ ጉዳይ ሚኒስትር ሀከን ፊዳን ውይይቱ ከመደረጉ በፊት ኢትዮጵያን በመጎብኘታቸው ምስጋና አቅርበዋል። ኢትዮጵያ የባህር በር ለማግኘት ያላት ህጋዊ ፍላጎት በሰላማዊ መንገድ ከጎረቤት ሀገራት ጋር በሚደረግ ትብብር እንደሚፈጸምም ገልጸዋል። ኢትዮጵያ በቀጠናው ከሁሉም ሀገራት ጋር በትብብር መስራት እንደምትፈልግ የገለጹት አምባሳደር ታዬ ከሶማሊያ ጋርም ቀጣይነት ባለው ውይይት ልዩነቶችን በመፍታት ወደ ቀደመ ግንኙነት እንዲመለስ ትፈልጋለች ብለዋል። በቀጣይ ከሶማሊያ ጋር በሚደረጉ ተከታታይ ውይይቶች ስምምነቶች ላይ እንደሚደረስ ያላቸውን እምነት መግለጻቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። የህወሓት ህጋዊ ሰውነት በሀገሪቱ ህጎች ድንጋጌ መሰረት የተመለሰ በመሆኑ ፓርቲው ይህንን አክብሮ ሊንቀሳቀስ እንደሚገባው ተገለጸ። በፓርቲው ውስጥ እየተፈጠሩ ያሉ ውዝግቦች በፕሪቶሪያው የሰላም ስምምነት ላይ ተጽዕኖ እንዳያደርጉ ጥንቃቄ መወሰድ አለበት ተብሏል። ንብረት የተሆነ ዝርዝር አለው። የሰሜኑ ጦርነት በፕሪቶሪያ የሰላም ስምምነት ከተቋጨ በኋላ ህወሓት ህጋዊ ፓርቲነቱን እንዲረጋግጥለት ጥያቄዎችን ሲያቀርብ እንደነበረ ይታወሳል። ይህን ተከትሎ ምርጫ ቦርድ የህወሓትን ህጋዊ ሰውነት በልዩ ሁኔታ መልሻለሁ ብሏል። ነገር ግን ህወሓት ይህን ውሳኔ እንደማይቀበለው አስታውቋል። የመንግስት ህግና ፍትህ ዘርፍ ሚኒስትር ዴታ አማካሪው ጌታሁን አለልኝ ህወሓት አስቀድሞም ህጋዊ ሰውነቱን ያጣው ከጦርነቱ በፊት ከምርጫ ቦርድ አሰራርና ህግ ውጭ በመንቀሳቀሱ መሆኑን ያስታውሳሉ። ህወሓት አሸባሪ ከመባሉ በፊት ነው ህጋዊ ሰውነቱን ያጣው። እንግዲህ ምርጫ ቦርድ በፖለቲካ በኢትዮጵያ የምርጫ ህግ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ 1162 2011 መሰረት ህወሓት በኃይል ድርጊት ሲሳተፍ ስለነበረ ምርጫ ቦርድ የራሱን የሆኑ ማስረጃዎች እናንትን ወስዶ ከምርጫ ሰርዞት ነበር ማለት ነው። ከፕሪቶሪያው ስምምነት በኋላ ህወሓት ከሽብርተኝነት መዝገብ ከመውጣቱ ባለፈ መንግስት የህግ ማዕቀፍ ማሻሻያ በማድረግ ፓርቲው ህጋዊ ሰውነት እንዲያገኝ እድል ፈጥሯል። ከዛ ከተሰረዘበት ለመመለስ የሚያስችል የህግ ማዕቀፍ አልነበረውም። እነዚህ የነበሩ ፓርቲዎች ከተሰረዙ እንደገና ነው መመዝገብ የሚኖርባቸው ማለት ነው። ስለዚህ ይህንን የተቋማዊ ነጻነቱንም ባከበረ መልኩ፣ የምርጫ ቦርድን ተቋማዊ ነጻነት ባከበረ መልኩ ደግሞ በፕሪቶሪያ ስምምነት የተገኘውን ሰላም ከማጽናት አንጻር በተደረጉ የፖለቲካ ውይይቶችና የህግ ማሻሻያዎች ህወሓት እንደገና እንዲመዘገብ
እንደገና ሲመዘገብ ግን አዲስ ፖለቲካ ፓርቲዎች በሚመዘገቡበት ሂደት ውስጥ በጣም ረጅም የሆነና ብዙ ስራን በሚጠይቀው መልኩ ሳይሆን የፖለቲካ ህልውናው ቀጣይ በሚሆንበት መልኩ ማለት ነው። ስለዚህ የህጋዊ ሰውነቱን በሚያስቀጥል መልኩ የሚመዘገብበትን ማዕቀፍ የህግ ማሻሻያ ወጥቶ እንዲመዘገብ የማድረግ ስራ መንግስት ሰርቷል ማለት ነው። ይሁን እንጂ ህወሓት የምርጫ ቦርድ ውሳኔን እንደማይቀበሉ አስታውቋል። በህወሓት በኩል ለተቃውሞ ምክንያት የቀረበው ህጋዊ ሰውነቴ በፕሪቶሪያው ስምምነት መመለስ አለበት የሚለው ነው። የፕሪቶሪያው ስምምነት በአንጻሩ በዚህ ጉዳይ ላይ ያስቀመጠው ነገር አለመኖሩን ባለሙያው ያነሳሉ። መንግስት ከዚህ ጋር በተያያዘ ከህወሓት ህጋዊ ሰውነት ጋር በተያያዘ የወሰደው ምንም አይነት ግዴታ የለም። እዛ ላይ የተቀመጠው ምንድን ነው? በስምምነቱ አንቀጽ 7 ላይ ሁለት ነገሮች ተቀምጠዋል። አንድ ለመንግስት ግዴታ፣ ሌላው ለህወሓት ግዴታ ማለት ነው። መንግስት የወሰደው ግዴታ በስምምነቱ አንቀጽ 7(2) መሰረት ህወሓት ህገ አሸባሪ ድርጅት የሚል ፍረጃ ውስጥ ገብቶ ነበር፣ በህዝብ ተወካዮች ምክር ቤት ተፈርጆ ነበር። ስለዚህ መንግስት የወሰደው ግዴታ ምንድን ነው? ይህንን የአሸባሪነት ፍረጃን የማስነሳት ማሳለጥን ግዴታ ነው የሚመስለው። ፋሲሊቴት ዘ ሊፍቲንግ ኦፍ ቴሮሪስት ዲዚግኔሽን ኦፍ ቲፒኤልኤፍ የሚል ማለት ነው። በህወሓት በኩል የተቀመጠው ግዴታ ምንድን ነው? ከዛ ጋር ተያይዞ ህወሓት የሀገሪቱን ህጎች፣ ህገ መንግስቱንና የተቋማዊ አሰራርን አክብሮ ይንቀሳቀሳል የሚል ነው ማለት ነው። ስለዚህ የመንግስት ግዴታ እዛ ላይ ያቆመ ነው። ግን መንግስት በዚህ አላቆመም። የተለያዩ የፖለቲካ ውይይቶች ሲካሄዱ እንደነበረ ለማየት ችያለው። አሁን ላይ የሚስተዋሉ አለመግባባቶች በፖለቲካው መድረክ ህግና ስርዓት ተከትለው መፈታት አለባቸው። ይህ ካልሆነ በፕሪቶሪያው ስምምነት የተገኘውን የሰላም እድል እንዳያመክን ስጋት ይፈጥራል። በኢትዮጵያ ህግ መሰረት ህጋዊ ፖለቲካ ፓርቲውን ስትንቀሳቀስ ከተመዘገብክበትና ይሄ ምስክር ወረቀት ከተሰጠ ጊዜ ጀምሮ እንደ ማንኛውም ፖለቲካ ፓርቲ በምርጫ ቦርድ የቁጥጥር ራዳር ውስጥ ትገባለህ ማለት ነው። ስለዚህ ከዚህ በኋላ የሚያደርጓቸው እንቅስቃሴዎች እንደገና መልሶ ስኩዌር ዋን ወደ መጀመሪያ ወደ ነበረበት አይነት እንትን ውስጥ የሚያስገቡት ናቸው ማለት ነው። እንደዚህ አይነት ነገሮች መቆጠብ ነው ያለበት ብዬ አስባለሁ። በተገባው ስምምነት መሰረትና የሀገሪቱ ህጎች በሚያስገድዱትና በሚደነግጉት መሰረት በቃ ህግና ስርዓትን አክብሮ መንቀሳቀስ፣ የልዩነት ሀሳቦች ካሉ ደግሞ እነዚህን የልዩነት ሀሳቦች አሁንም ወደ ፖለቲካ መድረክ አምጥቶ ቁጭ ብሎ መወያየት ነው ማለት። እዛ ሆኖ መግለጫ በማውጣትና እንትን በማለት ምንም የሚፈታ ነገር የለም ማለት ነው። ህወሓት ከሰሞኑ ቦርዱ እውቅና ያልሰጠውን ጉባኤ እያደረገም ይገኛል። ተመልካቾች፣ አሁን ወደ ሜትሮሎጂ ዘገባችን ነው የምናልፈው። ሳምራይ ታበበ ታቀርብልናለች። አመሰግናለሁ። በዛሬ ውሎ የነበረውን የአየር ሁኔታ ስንመለከት በሰሜን ምስራቅ፣ በመካከለኛው፣ በሰሜን ምዕራብና በምስራቅ የሀገራችን አካባቢዎች ላይ የደመና ሽፋን ነበራቸው። በተለይም በምስራቅ አማራ ጠንካራና የተስፋፋ የደመና ክምችት ተስተውሎበታል። ከዚሁም ጋር ተያይዞ በአዲስ አበባ፣ ኮምቦልቻ፣ መቀሌና ጅማ ዝናብ ከተመዘገባቸው መሀል ይጠቀሳሉ። በነገው ዕለትም ለክረም ዝናብ መፈጠር አመቺ ሁኔታ የሚፈጥሩ የአየር ሁኔታ ክስተቶች ይበልጥ ተጠናክረው እንደሚቀጥሉ አሃዛዊ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በትግራይ፣ አማራ፣ ቤንሻንጉል ጉምዝ፣ ኦሮሚያ፣ አፋር፣ ደቡብ ምዕራብ ኢትዮጵያ፣ ጋምቤላ፣ በምስራቅ የሀገራችን አካባቢዎች ላይ እስከ 29 ሚሜ ድረስ የሚደርስ ዝናብ ያገኛሉ። በተጨማሪም በመቀሌ፣ ማይጨው፣ ኮምቦልቻ፣ ደሴ፣ ዳልፋጊ፣ አቦቦና በአዳማ በ24 ሰዓት ውስጥ ከ30 ሚሜ እስከ 100 ሚሜ የሚደርስ ከባድ መጠን ያለው ዝናብ ያገኛሉ። ስለሆነም ተመልካቾቻችን በተለያዩ የሀገራችን አካባቢዎች ላይ ተደጋጋሚነት ያለው ከባድ ዝናብ እየተስተዋለ በመሆኑ ማህበረሰቡ እንደዚሁም የሚመለከተው አካል ተገቢውን ጥንቃቄ እንዲወስድ ሲል የኢትዮጵያ ሜትሮሎጂ ኢንስቲትዩት ይጠቁማል። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ እንመለከት። በደሴ፣ አዲስ አበባ፣ አሰላና ነቀምት ዝናባማ፣ በሐዋሳ፣ ጎንደር፣ ወልዲያ ዝናባማ፣ በሐረር ባሌሮቤና ሻሸመኔ ቀላል ዝናብ፣ እንደዚሁም በሞያሌ ቀላል ዝናብ፣ እንደዚሁም በጎዴ ፀሐያማ ሆነ ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት። የውጭ ዜና በ